ኢትዮጵያ ሰው ሰራሽና ተፈጥሯዊ የቱሪስት መስህብ ባለቤት ስትሆን እነዚህ የቱሪስት መዳረሻዎች ለአይን የሚማርኩ ለነፍስም ሐሴትን የሚፈጥሩ ናቸው። ከነዚህ የቱሪስት መስህቦች መካከል በኦሮሚያ ክልል ጅማ ዞን ሰቃ ጨቆርሳ ሮዳ ውስጥ የሚገኘው ሰቃ ፏፏቴ የሚጠቀስ ነው። ይህ ፏፏቴ ለጉብኝት ምቹ የሆነ ተፈጥሯዊ መስህብ ያለውና ከጅማ ከተማ 25 ኪሎ ሜትር ርቀት የሚገኝ ነው። በሰቃ ጨቆርሳ ሮዳ ውስጥ የሚገኝ ፏፏቴ ቦታ ነው። ይህን ቦታ ያወቅኩኝ ለስራ አጋጣሚ እዚህ ወረዳ ላይ በሚመላለስበት ጊዜ ነው። ቦታው እንደሚታዩት በጣም አረንጓዴያማና የተፈጥሮ ውሃ ከከፍታ ቦታ ላይ እየፈሰሰ ሰዎች ዘና የሚሉበትና ራሳቸውን ከስራ ድካም በኋላ ራሳቸውን የሚያዝናኑበት ቦታ ነው። በርካታ ጊዜያቶች በተለያዩ ጊዜያቶች እመላለሳለሁ። የሰቃ ፍንጫ በመባል ነው የሚታወቀው፣ በኦሮምኛ ጥሪው ማለት ነው። ፏፏቴው እንደሚታወቀው በጣም የቱሪስት መስህብ ነው። አለን ከምንለው የቱሪስት መስህብ አንዱ ነው። እናም የሚገኝበት በሰቃ ወረዳ ሰቃ ከተማ አካባቢ፣ በሰቃ ጭቁርሳ ወረዳ ሰቃ ከተማ አካባቢ ነው የሚገኘው። ርቀቱም ከከተማ ቢበዛ 3 ኪሎ ሜትር ቢሞላ ነው። በአካባቢው ላሉም ሆነ ከሌሎች አካባቢዎች ተጉዞ ለሚጎበኙት አማራጭ የቱሪዝም መዳረሻ ቢሆንም በቂ የሚባል ጎብኚ የሌለው መሆኑ ይነሳል። እንደ አካባቢው ነዋሪዎችና የስራ ኃላፊዎች ገለጻ በእረፍት ቀናትና በሰርግ ወቅቶች ጎብኚዎች ቢኖሩም ለኢኮኖሚው ጥቅም በሚሰጥ መንገድ ለቱሪስት መስህብ መሆን እንዳልቻለ ተጠቁሟል። በቱሪዝም ስር በደንብ ገብቶ አልታየም። አሁን ዘው ዝም ብሎ መጥቶ በዘፈቀደ ገብቶ አይቶ ተዝናንቶበት ይሄዳል። ሰርግም አንዳንድ ነገሮች ዝግጅትም እያዘጋጀበት ነው ያለው ግን በደንብ ትኩረት ተሰጥቶበት አካባቢው በአጥር ታጥሮ ሰው እንዳይገባበት ተደርጎ አልተያዘም። ሰርግ ምናምን ሲኖር ሰው ወደዚህ እየመጣ ጉብኝት ያደርጋል። እንደገና ደግሞ እሁድ ቀናውን ብታይ እዚህ አካባቢ በመቶዎቹ የሚቆጠር ሰው ነው እዚህ አካባቢ እየመጣ አሁን ባለበት ደረጃ ራሱ እዚህ ተዝናና የሚውለው። እናም አልፎ አልፎ ፈረንጆችም ይመጣሉ። እንደውም ከዚህም በፊት በጣም ሲመጡ ነው የነበረው። ይህ የተፈጥሮ መስህብ በበቂ ሁኔታ አለመልማቱ ቱሪስቶችን እንዳይስብ እንዳደረገው ጎብኚዎች ይናገራሉ። በሀገራችን የቱሪስት መዳረሻ በርካቶች ናቸው። በቁጥር ነው እነዚህ የቱሪስት መዳረሻዎች ለምተው ለቱሪስት እንኳን ለውጭ ሀገር ቱሪስት ለሀገር ውስጥም ቱሪስት በቂ በሆኑ ደረጃ ላይ ለምቶ አሳምሮ ማቅረብ ላይ ከፍተኛ ችግር አለ። አንዱ ያልተጠቀምንባቸው ሀብት መካከል አንዱ እነዚህ የቱሪስት መዳረሻ ቦታዎች ናቸው። የወረዳው አስተዳደርና የጅማ ዞን የስራ ኃላፊዎች የቱሪስት መስህብ ሆኖ ለአካባቢው ትልቅ የገቢ ምንጭ ሊሆን የሚችለው ፏፏቴ በአግባቡ እንዳለማ በማንሳት በክልል ደረጃ እንዲለማ በመወሰኑ በቅርብ ጊዜያት ደረጃውን ጠብቆ እንደሚለማ አንስተዋል። ከዛም አልፎ ለማልማት ራሱ እንደ ወረዳ እቅድ ይዘን ነበር። አጋጣሚ ደግሞ ኦሮሚያ ከዚህም በፊት ጥናት አድርጎ ነበር። የኢኮ ቱሪዝም ቦታ ለማድረግ የተሰራው ስራ አለ ተፈቅዶ ማለት ነው። ኦሮሚያ ወስዶት ነው ያለው። በዛም ደግሞ ለባለ ሀብት ተሰጥቶ ነው ያለው። በአሁን ጊዜ ካርታ ተሰጥቷቸው ለወደፊት ለማልማት ዝግጅት ላይ ነው ያሉት። በኦሮሚያ ቱሪዝም ኮሚሽን እንዲተዳደር ለነሱ እውቅና ተሰጥቶ ኦሮሚያ እኛ በእኛ ተሰርቶ በመሬት አስተዳደራችን አፕሩቭ ተደርጎ የሄደውን ካርታ ለነሱ ርክክብ አድርገዋል። አሁን የመጣውን ባለ ሀብት በነሱ በኩል ነው ወደኛ የመጣ ማለት ነው። በነሱ በኩል ወደኛ ስለመጣ ከዚህ በኋላ በአጭር ጊዜ ውስጥ እንዲሰራ መሬቱን መውታውን እንዲያለማ አቅጣጫም ስለተቀመጠለት የኦሮሚያ ኢንቨስትመንት ኮሚሽን ይህንን ከጨረሰ ውዝን ሾርት ይር ነገርዩን ጨርሶ ወደ ስራ እንደሚገባ ተስፋ እናደርጋለን ማለት ነው። ቦታውን ለቱሪስት መስህብ ምቹ ከማድረግ ባሻገር አካባቢው እንዲጠበቅና አሁን ያለው ተፈጥሯዊ ጸጋው እንዲቀጥል የወረዳው አስተዳደር ስራዎችን እየሰራ እንደሚገኝ አስታውቋል። ያው ይሄ ቦታ እንደሚታየው በጣም አትራክቲቭ ቦታ ነው። እንዳይበላሽ እንዳይጠፋ ለማድረግ ከዚህም በፊትም ሲሰራ የነበረው ስራ አለ። አሁን እንደሚታየው በጣም በደን እንትን ብሎ ነው ያለው። ደኖቹ አልተነኩም። ከዚህ አካባቢ ደኑ ቢነካና ከዚህ አካባቢ ቢመነጠር አካባቢውን እንደዚህ አይነት አትራክሽን አይኖረውም ነበር። ለዚህም ከዚህም በፊትም በጣም ህብረተሰቡን ግንዛቤ ለህብረተሰቦቹ ግንዛቤ በመፍጠር እንዳይመነጥሩ ደኖቹን እንዳይመነጥሩ በማድረግ በጣም ብዙ ስራ ተሰርተዋል። እንዲሁም ይህ ቦታ ሲለማ ማህበረሰቡን ያገለለ ሳይሆን የልማቱ ተጠቃሚ እንዲሆን በክልልና በዞን ደረጃ በሚሰራው ስራ ትኩረት መደረጉም ነው የተገለጸው። ይሄ ኢኮቱሪዝም ሲባል ኢኮቱሪዝም ሲጀምር ራሱ ኢኮ ማለት ኢኮቱሪዝም ማለት
አካባቢውን ወይንም ደግሞ ኮሚኒቲውን ያካተተ ስራ ነው ማለት ነው። አሁን ባላብት መጥቶ ያለማን በዚህ ተሳትፎም ሊሰራ ይችላል። ግን አካባቢውን ኮሚኒቲውን ኮንዘርቭድ ያደረ ወይንም ደግሞ ያቀፈ ነው የሚሆነው። እነሱን ያቀፈና እነሱ ባህልና ወጉን ተንተርሶ ነው በዲዛይኑም የተሰራ። መጀመሪያ ወረዳ ራሱ ነው ዲዛይኑን የሰራ፣ በባላብቱ አይደለም የተሰራ። ሁለተኛ ነገር ደግሞ አካባቢ ያሉትን ህብረተሰቦችንና ወጣቶችን ለነሱ ስራ የሚፈጥርበት ወይ ነው የተቀመጠው። የሰቃ ፏፏቴ በበቂ ሁኔታ ለምቶ ለቱሪስቶች ዝግጁ እንደሚሆን ያነሱት የአካባቢው የስራ ኃላፊዎች ተዘዋውራችሁ የመጎብኘት ልምድ ያላችሁ መዳረሻችሁ አድርጉን ሲሉ ጥሪ አቀርበዋል። ለሰው ሳቢ በሆነ ነገር ስለምንሰራ ያው ተመልካቾቻችንም ከዚህም በፊትም መጥቶ ያዩትም ያላዩትም ከቀጣይ አመት 2017 ጀምሮ ደህና ስራ ስለምሰራ እንደዛ በዚህ መልኩ ይጠብቁን፣ መጥቶም እንዲያዩ እንዲጎበኙልን ተስፋ እናደርጋለን።